ሰላም ጤና ይስጥልኝ እንደምናላችሁ ይህ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው ለሰዓቱ ያዘጋጀናቸውን ዜናዎች ወደናንተ እናደርሳለን ከዜናዎቹ ጋር ሃይማኖት ሙልጌታ አብራችሁ ቆይታ አደርጋለሁ አርስተ ዜና የመንግስታቱ ድርጅት ዋና ጸሐፊ የሰሜኑ ግጭት ለማስቆም ማንኛውንም ዕርምጃ መውሰድ አለብን አሉ የትግራይ ክልል ሰብአዊ ቀውስ በሳምንታት ውስጥ ካልተሻሻለ ማዕቀብ እንደሚጥል የአውሮፓ ህብረት አስታወቀ በፕሮፌሰር መስፍን ወልደ ማርያም ስም ፋውንዴሽን ተቋቋመ ወደ ዝርዝሮቹ እናልፋለን የመንግስታቱ ድርጅት ዋና ጸሐፊ የሰሜኑ ግጭት ለማስቆም ማንኛውንም ዕርምጃ መውሰድ አለብን አሉ የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉተሬስ ድርጅታቸው በኢትዮጵያ ላይ ምንም አይነት የፖለቲካ አጀንዳ እንደሌለው አስታወቁ ዋና ጸሐፊው አርብ መስከረም 28 2014 ዓ.ም ተመረጠ በትዊተር ገጻቸው ባስተላለፉት መልእክት ተመድ በኢትዮጵያ ላይ የፖለቲካ አጀንዳ እንደሌለው አስተውቀው አጀንዳችን ከፍተኛ ጉዳት እየደረሰበት ያለው የኢትዮጵያ ህዝብ መደገፍ ነው ብለዋል ግጭቱን ለማስቆም ማንኛውንም ዕርምጃ መውሰድ አለብን ያሉት ጉቴሬስ በኢትዮጵያ ውስጥ በማንኛውም ስፍራ ለማንኛውም ሰው ሰብአዊ እርዳታ መድረሱን ማረጋገጥ ይኖርብናል ሲሉም ገልጸዋል በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አስቀስላሴ በጸጥታው ምክር ቤት ስብሰባ ባደረጉት ንግግር ምክር ቤቱ ለስብሰባ መጥራቱ ከፍተኛ ገረሜታ እንደፈጠረባቸው ለመደበቅ እንደማይፈልጉ አስታውቀዋል። ኢትዮጵያ የሙያ ስነ ምግባራቸውን አክብረው ኃላፊነታቸውን ለሚወጡ የተመድ ሰራተኞችና ኃላፊዎች አክብሮት እንዳላት እንዲሁም በክብርና በእኩልነት መርህ ከመመለከቷት ከወዳጆቿ ጋር ተባብራ ለመስራት ሁሌም ቁርጠኛ መሆኗን አስረድተው ከዚህ ውጭ ግን ኢትዮጵያ መቼም ቢሆን ለዓላዊነቷን አታስደፍርም ብለዋል። በትግራይ ክልል ሰብአዊ ቀውስ በሳምንታት ውስጥ ካልተሻሻለ ማዕቀብ እንደሚጥል የአውሮፓ ህብረት አስታወቀ። የትግራይ ክልል ሰብአዊ ቀውስ እንደ አውሮፓውያን አቆጣጠር እስከ ኦክቶበር 2021 የመጨረሻ ቀን ድረስ ትርጉም ያለው መሻሻል ካላሳየ ማዕቀብ እንደሚጥል የአውሮፓ ህብረት አስታወቀ። የአውሮፓ ህብረት ፓርላማ ባለፈው ሮብ መስከረም 26 2014 ዓ.ም ተመረጠ የትግራይ ክልል ሰብአዊ ቀውስን የተመለከተ የውሳኔ ሐሳብ ያሳለፈ ሲሆን በክልሉ ያለው ሰብአዊ ቀውስም ትርጉም ባለው መልኩ መሻሻል ካልታየበት በክልሉ በተቀሰቀሰው ግጭት ተሳታፊዎች ላይ ማዕቀብ ለመጣል የጊዜ ገደብ አስቀምጧል። ባስቀመጠው የጊዜ ገደብ እስከ መጪው ጥቅምት ወር አጋማሽ ወይም እንደ አውሮፓውያኑ አቆጣጠር እስከ ኦክቶበር ወር መጨረሻ ድረስ ሰብአዊ ቀውሱ ካልተሻሻለ የአውሮፓ ህብረት ኮሚሽን በክልሉ ያለው ግጭት እንዲቀጥል ባደረጉ የኢትዮጵያ ፌደራል መንግስት አመራር አባላት በህዋትና በኤርትራ መንግስት መሪዎች ላይ ማዕቀብ እንዲጣል ውሳኔ ሐሳብ አጽድቋል። በማዕከልም በትግራይ ክልል ሰብአዊ ቀውስ እንዲቆምና ሲቪል ሰዎችን ለመጠበቅ እንዲቻል የተባበሩት መንግስታት ድርጅት ሰላም አስከባሪ ጦር የሚያሰማራበትን ሁኔታ እንዲያጠን ጥሪውን ለመንግስታቱ ድርጅት አቅርቧል። የህብረቱ አባል አገሮች ማንኛውም አይነት የጦር መሳሪያ ሆነ ለወታደር ቅኝት አገልግሎት የሚውሉ ቴክኖሎጂዎችን ለኢትዮጵያ እንዳይሸጡ ጥሪ አቅርቧል። አዲስ የተመሰረተው የኢትዮጵያ መንግስት በትግራይም ሆነ በሌሎች የአገሪቱ አካባቢዎች ያለውን ግጭት ለመፍታት ሁሉን አቀፍ የፖለቲካ ምክክር እንዲያደርግ ጥሪውን አቅርቧል። ሁሉም ወገኖች ምንም አይነት ቅድመ ሁኔታ ሳያስቀምጡ ልዩነቶችን በድርድር እንዲፈቱ አሳስቧል። ዘገባው የዮሐንስ አንበርብር ነው። ከማስታወቂያ በኋላ ተመልሰን እንገናኛለን። የቴሌቪዥን የሬዲዮና የህትመት ማስታወቂያዎችን ማሰራት አስበዋል? እንግዲያው ፕሮወርክስ መልቲሚዲያ አለሎ። ፕሮወርክስ መልቲሚዲያ የቴሌቪዥን የሬዲዮና የህትመት ማስታወቂያዎችን ከመስራት በተጨማሪ ለተለያዩ ኢቨንቶች የቀረጻና የኤዲቲንግ አገልግሎት ይሰጣል። ፕሮወርክስ መልቲሚዲያ ቦሌ መድኃኒዓለም ቤተክርስቲያን ፊት ለፊት አውሎ ቢዝነስ ሴንተር ህንጻ 7ኛ ፎቅ ላይ ያገኙናል። ለተጨማሪ መረጃ በስክሪኑ ላይ በሚታዩት የስልክ ቁጥሮች ይደውሉልን። ፕሮወርክስ መልቲሚዲያ። ተመልካቾቻችን ተመልሰናል። በፕሮፌሰር መስፍን ወልደ ማርያም ስም ፋውንዴሽን ተቋቋመ። በህግ የበላይነት በፍትህና ሰብአዊ መብት መከበር ላይ በትኩረት የሚሰራ በፕሮፌሰር መስፍን ወልደ ማርያም ስም የተሰየመ ፋውንዴሽን ተቋቋመ። ፋውንዴሽኑ በማህበረሰብ ሳይንስ ሰብአዊ መብት ጥበቃ ምርምር ለሚያደርጉ ወጣቶችና ተመራማሪዎች ድጋፍ እንደሚያደርግ መስከረም 27 2014 ዓ.ም ተመረጠ በተሰጠ ጋዜጣዊ መግለጫ ተገልጿል። የሰብአዊ መብት ተሟጋችና የአደባባይ ምሁሩ ፕሮፌሰር መስፍን ወልደ ማርያም ስም የተቋቋመው ፋውንዴሽን የቦርድ ሰብሳቢ ዶክተር በድሉ አቅጅራ እንደገለጹት ፋውንዴሽኑ ከመንግስት ከሃይማኖት ከጎሳና ከማንኛውም ፖለቲካ አመለካከት ወገንተኝነት ነጻ ነው። የፕሮፌሰሩን በጎ ሐሳብ የሚጋሩ ሰዎች ስራቸውን ለማስቀጠል ቤተሰቦቻቸውም ጭምር ተሳትፈውበት የተመሰረተ ነው።
ፋውንዴሽኑ ከድህነት የተላቀቀች ኢትዮጵያን እውን ለማድረግ የበኩሉን አስተዋጽኦ ለማድረግ መመስረቱን ይፋ አድርገዋል። ለህግ የበላይነት፣ ለፍትህ መከበርና የሰብአዊ መብት መከበር ላይ በትኩረት ይሰራል። በማህበረሰብ ሳይንስና ሰብአዊ መብት ጥበቃ ምርምር ለሚያደርጉ ወጣቶችና ተመራማሪዎች ድጋፍ ያደርጋል ሲሉም የቦርድ ሰብሳቢው አስተውቀዋል። በዩኒቨርሲቲዎች፣ በከተሞች የማንበቢያ ማዕከላትና ላይብረሪዎች በፕሮፌሰር መስፍን ወልደማርያም ስም እንዲከፈት እንዲሁም የታተሙና ያልታተሙ መጽሐፎቻቸው ታትመው ለህዝብ ተደራሽ ለማድረግ ፋውንዴሽኑ እንደሚሰራ አመላክተዋል። ለዛሬ አዘጋጀንላችሁ ዜናዎች እነዚህ ነበሩ። በሚቀጥለው ጊዜ እስከምንገናኝ ሰላም።